ግዴታዬን ወጣለሁ ሀገሬን ወዳለሁ ግዴታዬን ወጣለሁ ሀገርን ከዘመናት ሰቆቃና የድህነት መገለጫነቷ የማላቀቅ አደራ ለኔ የስልጣኔ መገለጫ ይመስለኛል። ዛሬ ላይ የሚንቁ ነገሮች መልሶ የሚያከብሩን ነገር ይፈጠራል ብዬ አስባለሁ። ይሄን ደግሞ መንግስት ትሬንድ ማረግ አለበት። ወደ ብድርም የሚሄደው ወደ እርዳታም የሚሄደው ጉድለት ስላለ ዜጎች አንገታቸውን ቀና አድርገው ስለ ነገው የበለጸገች ሀገር የሚያማትሩበት መንጽር ታውየር ቢደረግ ማበረሰቡ ላለው የመጠየቅም መብትም አለኝ ግዴታም አለብኝ ማለት ነው። ይሄንን መፍቀድ ኮ ወንጀል መፍቀድ ነው። ለፍታና ያላትን ሰጥታ ያሳደገችን ምድር ከማንኛውም የእጅ ጥምዘዛ የመከላከል ትግል እሉና ማለት ነው። ለኔ ምን ወዳት ደሃገራችንን ወደ ደሞ በጣም ወደ ምን ወዳት የበለጸገች ሀገር ሆና እንድናይ ዋልታና ምሶስ ሆኖ ማለት ይቻላል። ዜጎቿ በልተው ከማድር አልፈው ለሌሎች የሚተርፉበት ቁልፍ ተግባር ግብር መክፈል ሀገርን የመውደድ ራስን የማክበር ነጻነትን የመሻት የሚገባን ወስዶ የማይገባን በመስጠት ቀና ብሎ ሳይሸማቀቁ የመሄድ ፍላጎት ድርብርብ መሻት ውጤት ነው። እነዚህ ሁሉም በአንድ ነገር ምላሽ ያገኛሉ። የዜጎች የተባበረ ክንድ ኢትዮጵያን የማቅናት ውጥን ኢትዮጵያ በተለይም ከቅርብ ጊዜያቶች ወዲህ የዜጎቿን የልማት ጥያቄዎች ለመመለስ መጠነ ሰፊ ስራዎችን እያከናወነች ነው። እነዚህ ልማቶች ደግሞ ከፍተኛ የመንግስት በጀትን የሚጠይቁ ተግባራት ናቸው። ከተላልቅ መሰረተ ልማቶች እስከ መደበኛ የልማት ዝርጋታዎች ይህንን ሀብት ይፈልጋሉ። የመንግስት ሆስፒታል ላይ ያ ሆስፒታል ከየት መጥቶ እንደሚገነባ በጣም ብዙ መድኃኒቶች በነጻ ይሰጣሉ። ለምሳሌ እንደ ቲቪ እንደ ኤችአይቪ ሌሎችም ህክምናዎችም መድኃኒትም በነጻ ይሰጣልና ይሄንን ግብርኛ ምን ከፍለው ለራሳችን እንደሆነ ግዴታን ያደለውም መታከም ያለብን ፋሚሊ ይታከማል። ያንን ነገር ዞሮ ዞሮ ለዛ እንደምከፍለው ግን ትምርቱ ሞር የመንግስት ትምርት ቤቶች ላይ በነጻ የሚማሩ በጣም ብዙ ተማሪዎች አሉ። ትምርቱ የመንግስት ትምርት ቤት ላይ ቢሰጥ ሆስፒታሎች ላይ ጭምር ቢሰጥ የመንገድ ዝርጋታ አለ የውሃ አለ መብራት አለ እነኚህ ነገሮች ሁሉ ግብር ተሰብስቦ ዞሮ ለኛው ኢንፍራስትራክቸር እንደሚውል ግንዛቤ እዛ ቦታ ላይ ድረስ ቢሰጣ ወይር ቢደረግ ማበረሰቡ ላለው ይሄ ሁሉ መታየው ነገሮች ዝም ብሎ የመጡ አይደሉም። ይሄ ነገር ተሰብስቦ ነው አገርም አንድ ስቴፕ ከፍ ያለች ያለችው። እዚህ ግብር ማለት እሉና ማለት ነው። ለኔ ሁሉም በተለያየ ስራ ከስቃሴ ውስጥ ገብቶ ገቢ ታክስ የሚከፍልበት ገቢ የሚያገኝ ዜጋ በሙሉ የራሱን ግዴታ ምንም አስገዳጅ ወይም ይሄ ታያለው አልታይም በሚል ድብብቆሽ ሳይሆን ከሀገር ወዳድነት ስሜት በመነጨ ግዴታ መውጣት አለበት። የራሱን ግዴታ መውጣት ብቻ ሳይሆን ግዴታውን ሳይወጣ የሚሽራርፍን ቤተሰብ ጓደኛ ካለው ይሄ መሆን የለበትም ብሎ የማስተማር ኃላፊነቱን መወጣት አለበት ብዬ አስባለሁ። ገቢ ከሚሰበሰብባቸው መንገዶች አንዱና ዋነኛው የተጨማሪ እሴት ታክስ ነው። ዜጎች ከሚገዙትና ከሚሸጡት ዕቃ ወይም ከሚሰጡትና ከሚቀበሉት አገልግሎት ጋር ተደምሮ የሚከፈል 15% የተጨማሪ እሴት ታክስ። ያ ሰው ለከፈለው ነገር ደረሰኝ ቆርጠህ ስትሰጠው እኛ ኮሌክት ምን እኛ ደረሰኝ ምን ቆርጠው ብር ተቀብለን ደረሰኝ ምን ቆርጠው ብቻ ሳይሆን ደረሰኝ የሚቀበለው ሰው ራሱ አገራዊ ግዴታውን እየተወጣ መሆኑን እየተረዳ መሄድም አለበት። አንደኛ ነገር
ደረሰኝ ሳይቀበሉ የሚሄዱ ሰዎች አንድ ሰው እንደው እዚህ ወይ ያው ሞትም ምንም የሆነ አደጋም ሊኖር ይችላል። እንደዛ እንኳን ቢሆን ተቆርጦ ተቀምጦለት ስልክ ተደውሎ እስከ መስጠት ድረስ ነው። ደረሰኝ ሳይቀበል ቢሄድ አገራዊ ግዴታውን እየተወጣ እንዳልሆነም ጭምር እያወቀ ነው እየሄደ ያለው። ለኔ የስልጣኔ መገለጫ ይመስለኛል። እንቆሻሻ ስትጥል እንደምታፍረው ሪሲትህንም በትክክል ማኔጅ ማድረግ የምትጠቀምበት አገልግሎትም ነው። እኛ ለምሳሌ እንደ ሆቴል እኛ ሽያጫችንን በደንብ መሰብሰብ ካልቻልን ነገ ዛሬ ያለን ስታንዳርድ አይኖረንም። እንደ ተገልጋይ ለምሳሌ እኛ ቤት የሚመጡ እንግዶች ግልጋሎቱን አግኝተው ጥሩ ከሆነ ኳሊቲ ነገ ያ ኳሊቲ እንዲቀጥል እንደሚፈልጉ ታስባለህ። ያን እንዲቀጥል ካስፈለገ ሪሲት አይቶ መርዳት ያስፈልጋልኛል። ቀዶ መስኪቶ ምልክት አድርገው ነው ሌሎች ሌላ ሌላ ለሚመጡ ሰዎች እንደውም እንደ ያስቀምጡታል። የሚገርም ይዘውት በኪሳቸው ነው የሚሄዱት። የእነሱን ሪሲት ከከፈሉ በኋላ ሪሲቱን አስቀምጦ ይሄዳል። ከዘርፉ ሊገኝ የሚችለው ገቢ ከፍተኛ ቢሆንም በሀገራችን ባለው የአጠቃቀም ልምድ ማነስ የተነሳ ሊገኝ የሚገባው ገቢ አልተገኘም። በቅርንጫፋችን ወደ 672 ያክል ሽያጭ መዝጊያ መሳሪያ ገዝቶ የመጠቀም ግዴታ ያለባቸው ታክስ ከፋዮች አሉ። ከዚህ ከ672ቱ 628ቱ ገዝቶ እየተጠቀሙ ነው ያሉት በዚህ ሰዓት። ስለዚህ እነዚህን በሙሉ ሸፍኖ የመስራት ስራ እንሰራለን። ወደ ሽያጭ መዝገባ አጠቃቀም ስርዓት መግባት ያለባቸውም ደግሞ እንዲገቡ እናደርጋለን። በቁጥጥር ወቅት የምናገኛቸው ግኝቶች እንግዲህ ሁሉንም ቼክሊስት አለው። ያን ቼክሊስት መሰረት አድርጎ ነው ለቁጥጥር የሚወጣው ባለሙያ ቁጥጥር የሚያደርጉትና ከዛ ውስጥ አንዱ መሳሪያውን በአግባቡ እየተጠቀሙ ነው ወይ፣ ተርሚናሉ አልተነቀለም ወይ የሚሉትን ሰርቪስ ቡክ አብሮ አለ ወይ፣ ማስታወቂያ ተለጥፏል ወይ፣ ያለ ደረሰኝ ሳይቀበሉ ሂሳብ አይክፈሉ የሚለው ተለጥፏል ወይ፣ እነዚህ ሁሉ ቁጥጥር ያደርጋሉ። በሀዋሳ ከተማ ወደሚገኙ አንዳንድ ትላልቅ የንግድ ስፍራዎች ጎራ ብለን ከዚሁ ጋር የተያዙ ሀሳቦችን አንስተንላቸዋል። ግብር ላይ ሰው ያለው ግንዛቤ ከዚህ በፊት ጥሩ አልነበረም። አሁን ላይ ግን መንግስትን በሚሰጣቸው ትምህርቶች፣ በተለያዩ ሚዲያዎች ስለ ግብር ያለው ነገር ሞሬ ሰውን አስተሳሰብ የሚቀየር ነው። ግብር ማለት ሰው አሁን ላይ እየሰጠ ያለው አሁን እንደኛ ድርጅት እኛ የምንሰጠው የኔ አሁን ተመልሶ ለእኛ የሚሆን ነገር ነው እየሰጠን ያለ ነው። ይህ ግብር የኔ ነው መልሶ ለእኔ ነው የሚውለው ነገር ግንዛቤ ጨብጦ የራሴ ነው፣ ሰው ለራሱ የሚያደርገውን ነገር አይሰስትም። ግብርን ማለት ለራስ የምታደርገው ነገር የምትሰስተው ነገር አይደለም። ስለዚህ ግብር ማለት ልክ እንደ ሌሎቹ የኩራታችን መገለጫ መሆን፣ ሀገራችን የምንወድ ከሆነ ለሀገራችን የሆነ ነገር የምናደርገው ምክንያቱም በዛ ነገር ነው። አብዛኛው መሰረተ ልማቶች የሚሰሩት ትምህርት ቤቶች፣ ጤና ተቋማት፣ ሁሉም ነገር የሚሆነው በዛ ስለሆነ አንድ ያን ነገር ስናደርግ የሰውንም ህይወት እየታደግን የተለያዩ ልጆች ትምህርት ቤት እየገቡ እንደሆነ የጤና ተቋማት እየሰሩ እንደሆነ ማሰብ መቻል አለብን። ብዙ ሰው ነው ግብሩን ከፍሎ ኮርቶ መሄድ የሚፈልግበት ዘመን እየመጣ ይመስለኛል። እንትን ይሄ ከብዙ ጥረት በኋላ የመጣ ነው። እስፔሻሊ አሁን ባለው ለውጥም ይመስለኛል ሰዎች ሁኔታውንም ስለሚያዩ የሚሰራውንም ነገር ስለሚያዩ መክፈል ፍላጎት አለ። ያለ ደረሰኝ ከሆነ ይሄን ያህል ዲስካውንት አደርግልሃለሁ፣ በደረሰኝ ከሆነ እነዚህ ነገሮች መቅረት አለባቸው። መንግስት ማግኘት ያለበትን ነገር ማግኘት አለበት። እኚህ ነገር እና ሞር ትምህርቱ ጠንክሮ ቢሰጥ ስለ ግብር መንግስት አሁን በተለያዩ ሚዲያዎችን ሶሻል ሚዲያን በመጠቀም ቴሌቪዥኖች፣ የተለያዩ ቻናሎች አሉ አሁን በብዛት እነሱን በመጠቀም ቢያስተምር እና ለራሳችን መሆኑ ቢታወቅ ዛሬ ላይ የሚንቁን ሀገሮች መልሰው የሚያከብሩን ነገር ይፈጠራል ብዬ አስባለሁ። ምንድን ነው ለራሳችን የምናደርግ መሆን ማሰብ መቻል አለብን። ሽያጭ ጋር የሚገናኙ ሰራተኞቻችን አስገዳጅ ውል አስፈርመን ነው እዛ ቦታ ላይ የምናስገባው። ምን ስንቀጥርም በዛው ሬንቴሽን ሰጥተን የምንቀጥረው። ያ የሚሆነው ለምንድን ነው? በስህተት እንኳን ያ ነገር ቢፈጠር ድርጅቱ ኃላፊነቱን አይወስድም። ያ ሰራተኛ ነው ድርጅቱ
ራሱን ከዛ ቦታ ያወጣል። ለመንግስት ይሄን ያህል ግብር አለ ለሰራተኛው ሰርቪስ ቻርጅ የሚባላል እንደኛ 10% ያንተ ይሄ ነው ይሄ ደግሞ የመንግስት ነው ብሎ አስቀምጧል። እዚህ ከደረሰኝ ጋር በሚገናኝ ነገሮች ሁሉ ጊዜ ምን ገበያየው በደረሰኝ ነው ያለ ደረሰኝ አንገበያይም። ባለሙያዎች መጥተው አንዳንድ ጊዜ ቼክ ያረጋሉ ኦዲትም ስለሚሰራ ብዙ ጊዜ ምንም አይነት የትኛውም ሰራተኛ ምንም አይነት ነገር ቢፈጠር ያለ ደረሰኝ አናስተናግደም። ምክንያቱም ያ ደረሰኝ መንግስት ስለሚጠይቀን ሳይሆን መንግስት ማግኔት ያለበትን ነገር ማግኔት ስላለበት ነው ያን ነገር ምናደርገው። ጠቅላይ ሚኒስትሩ የሚከፍሉ ሰዎች ከእንደገና you know ቀና ብለው እንደሄዱ አፕሬት ሪኮግኒሽን የሚሰጣቸው ከሆነ ፕሪቪሌጅ የሚሆኑ ከሆነ ቅድሚያ የሚሰጣቸው ከሆነ ይሄ በራሱ you know ፋይናሊ ሀብት ሰው ቆም ይሰበስበው ተከብሮ ለመኖር ነው እንጂ ሀብቱን ለብሶ የሚሄድ ሰው የለም፣ ብሩን ለብሶ የሚሄድ ሰው የለም። ፋይናሊ መታየት የሚፈልግበት ሁኔታ መፍጠር ነው ያለበት። ስለዚህ ግብር መክፈል የሚያኮራ ሪኮግኒሽን የሚያመጣ ነገር ከሆነ ይከፍላል ሰው። ግብር አለ መክፈል ደግሞ የሚያዋርድ ከሆነ እንደ ስርቆት የሚታይ ከሆነ ይሄንን ባህል ብለም ፕሮሞት ማድረግ የሚቻል ከሆነ ምን ጥያቄ አለው? ሰዎች ግብር ለመክፈል ይወጣሉ። ለእያንዳንዱ አገልግሎት ደረሰኝ እንቆርጣለን። ለደረሰኝ የማይቆረጥበት አገልግሎት የለንም። በአጠቃላይ ያ ሰው ለከፈለው ነገር ደረሰኝ ቆርጠ ስትሰጠው እኛ ኮሌክት ምን እኛ ደረሰኝ ምን ቆርጠው ብር ተቀብለን ደረሰኝ ምን ቆርጠው ብቻ ሳይሆን ደረሰኝ የሚቀበለው ሰው ራሱ አገራዊ ግዴታውን እየተወጣ መሆኑን እየተረዳ መሄድም አለበት። አንደኛ ነገር ግብይትን በህጋዊ ደረሰኛ ማካኝነት ማድረግ ከመንግስት ገቢ ባሻገር የዘመናዊነት መገለጫ ነው። ሀገርን የመውደድ ማሳያም ተደርጎ ይታያል። ደረሰኝ ግብይት ማለት ሲሸጥም ደረሰኝ መስጠት፣ ሲገዛም ደረሰኝ መቀበል ማለት ነው። ስለዚህ ሲገዛም ደረሰኝ መቀበል፣ ሲሸጥም በደረሰኝ መሸጥ ታክሱን በትክክል አስልቶ መረጃ ላይ ተመስርቶ ተገቢውን ታክስ ለመክፈል ከገቢ ሰብሳቢ መስሪያ ቤቱም ጋራ ታክስ ሲወሰን አይ ይሄ ወጪ በዚህ ሰነድ ይዣለሁ የተሟላ ሰነድ ነው ያለኝ ይሄ ወጪ ለምን አያዝልኝም ብሎ በደንብ አፉ ሞልቶ ለመከራከር ያስችለዋል። በቂ መረጃ ይኖረዋል ማለት ነው። ስለዚህ ከዚህ አንጻር ይውት ነው እያልን ያለ። ሌላው ታክስ ከፋዩ በራሱ አንዳንዱ ሰፊ የስራ እንቅስቃሴ ያለው የራሱ ሰራተኞች ቀጥሮ ነው የሚያሰራው። ይሄንን ራሱ ቆሞ አይደለም ሽያጮችን በሁሉም ቦታ ራሱ ተገኝቶ አይደለም ግዢዎችን የሚያካሂደው። የሚያሰማራው የራሱ ሰራተኛ በዚህ መሰረት ሰነድን መሰረት ያደረገ ግዢና ሽያጭ ሲፈጽሙለት ራሱ የራሱን መረጃ ቢዝነሱን በትክክል ለማስተዳደር በትክክል ሰራተኞቼ ስራዬን እያስከድሩልኝ ነው ብሎ መረጃ መሰረት አድርጎ ለመምራት ይጠቅማል። ከእያንዳንዱ ደረሰኝ የሚሰበሰበው ገቢ እንግዲህ ከገቢነት ባሻገር የግብይት ስርዓቱን ቀላልና ዘመናዊ የማድረግ አቅም አለው። ማኪያቶ ተጠቅሜ ደረሰኝ መጥቶልኛል። ይሄ ደረሰኝ 15% ቫት ወይም ደግሞ የተጨማሪ እሴት ታክስን ጨምሮ የመጣ ደረሰኝ ነው። ደረሰኞችን ብዙ ጊዜ ስንጠቀም ደረሰኝ ከመጣ በኋላ ትቶ የመሄድና ወይም ምልክት አንዳችን ምልክት ባለማድረግ ክፍያውን ብቻ ከፍሎ የመሄድ ጉዳይ አለ። ይሄ ፍጹም የተሳሳተ አመለካከት ነው። ይሄን ልክ እንደመጣልኝ በቀጥታ ማደርገው ሂሳቡን ከተመለከትኩ በኋላ የመቅደድ ወይም ላዩ ላይ ምልክት የማድረግ ጉዳይ ነው ማለት ነው። ከዛ በኋላ ደረሰኙ ምናልባትም አንዳንድ ህገወጦች ለሌላ እቃ ወይም ደግሞ ለሌላ አገልግሎት እንዳይጠቀሙበት የማድረግ በቀጥታ ይሄ 15% ለመንግስት ገቢ እንዲሆን ከማድረግ አንጻር ትልቅ ጠቀሜታ ይኖረዋል ማለት ነው። የተለያዩ የህብረተሰብ ክፍሎችን ተጠቃሚዎችን ለማናገር ሞክረናል። የደረሰኛ አጠቃቀም ባህላቸው ጠይቆ የመቀበል ከመጣላቸውም በኋላ የደረሰኛ አወጋገር ስርዓታቸው ምን ይመስላል የሚለውን ቃኘት ቃኘት ለማድረግ ሞክረናል። እነሱም የተለያዩ አስተያየቶችን ሰጥተውናል። ነጋዴውም አንጻር ከተጠቃሚው አንጻር ያሉ መልካም ጅምሮች የተሻሻሉ ነገሮች እና አሁንም ሊቀረፍ ይገባቸዋል የሚሉትን ነገሮች አንስተውልናል። ብዙውን ጊዜ ወጣቶች የሆኑት ያው ወጣትነት እድሜ ባለው ሰው አንድ ግዴለሽነት ነገር ይሄ የሚጠቅም ነው የማይጠቅም ነው ይሄ እንደዚህ ነው አያውቅም። ስለማያውቅ ነው ደረሰኝ ትቶ የሚሄደው እንጂ እንደኛ ሽማግሌ ሆነው አዛውንት ሆነው ሰው ምንም ጊዜ ደረሰኙ ምን እንደሚጠቅም ለምን እንደሚሰጥ ከዛ ለምን እንደሚመጣ ደረሰኙ ስናመቅ ይህን ሻይ ያቀርባል
ደረሰኙ አምጪ ይላል። ከዛውና ደረሰኙ ካመጣ በኋላ ደረሰኙ ይቀደዋል። ደረሰኙ ከቀደደ በኋላ ገንዘቡን ይከፍላል። ይሄ ነው የምናደርገውኛ። ብዙ ጊዜ እኔ የምታዘበው ቀዶ የመሄዱ ነገር ላይ ነው የሌለው። ያን ሪዩዝ ለሌላ ሰው የመጠቀም ምናምን እንዳይኖር ቀዶ የመሄዱ ነገር ላይ በደንብ ቢሰራበት እላለሁ። ቀደው አይሄዱም ብዙ ሰዎች። በዛ ተተው ያው ተለምዷል እኛ ሀገር። እዛች ጋር የምታስቀምጣት ከድነ እዛው ነው የምትሄደውና መቅደድ ብዙም አልተለመደም። ይሄ ነገርም ያው እንግዲህ ከኛ ከማህበረሰብ ከኛ ከኢትዮጵያ ዜጎችም ከእናንተም ከሁሉም የሚጠበቅ ነው ቀዶ መሄድ። ኢቭን ሰው ሳይቀድ ቢሄድ አንስተን እንኳን መቅደድ አለብን እኛ። የሌላ ሰውም ቢሆን ከፍሎ ሲሄድ እኛ አንስተን ቀደን ነው መጣል ያለብን። እንደዛ አይነት ነገሩ ቢለመድላለ ቀደው ማሄዱ አለ። ግን ደረሰኞች ብዙ ቦታ ይቆረጣሉ። ቢል ነው የሚመጣው ግን አይቀደድም። ቅርንጫፍ ጽፈት ቤቱ ከማስተማር ስራው ጎን ለጎን ለህግ ተገዢ ያልሆኑና በተደጋጋሚ በዚሁ አይነት ጥፋት ላይ የሚሰማሩ ግብር ከፋዮችን ወደ ህግ የማቅረቡን ስራ እየሰራ ይገኛል። በእነዚህ ሁሉ እንትን ባለፈው አመት ከደረሰኝ ጋር ማነው ከማስታወቂያ መለጠፍ ጋራ ጥሰት አላጋጠምን። አመታዊ ምርመራ ካለማድረግ ጋራ፣ ሰርቪስ ቡክ ካለመኖር ጋራ ያጋጠሙ ነገሮች አሉ። እርምት እርምጃዎች የተወሰዱበት አሉ። ከዚህ ውስጥ እንግዲህ በሸፈናቸው ውስጥ ወደ 35 ያክል የሚሆኑ ታክስ ከፋዮች ያደረሰኝ ግብይት ሲያካሄዱ አግኝተን ተጠርጣሪዎችም ቁጥጥር ስር እንዲውሉ ተደርጎ መዝገቡም ለምርመራ የተላለፈበት አስተዳደራዊ መቀጫም ደግሞ ያላደረሰኝ ግብይት ባካሄዱባቸው በእያንዳንዱ ጥፋት አስተዳደራዊ ቅጣት ውሳኔ ይወጣባቸዋል። ስለዚህ ከዛ ውስጥ እንደውም ከ35ቱ ወደ 4 ያክል የሚሆኑት ድርጅቶች ከአንድ ጊዜ በላይ ደጋግመን ያገኘንባቸው ናቸው። ይሄ አንዳንድ ጊዜ እንደዚህ ስናገኛቸው አይ ሰራተኛው ተሳስቶ ነው፣ እኔ ክትትል እያደረግኩ ነበር፣ መሳሪያ መጠቀም የሚችል ሰራተኛ ለቆብኝ አዲስ ገብቶ አጠቃቀም ስለማያውቅ ነው እንደዚህ የሚለው ይነሱ ነበር። እንግዲህ ሁለቴ አንድ ድርጅት እንደውም ሶስተኛ ጊዜም ያገኘንበት አለ። ስለዚህ እነዚህ ደጋግሞ የዚህ አይነት ጥሰት የሚፈጽሙት አንዴ እንደዛ አይነት ምክንያት ይሆናል ተብሎ እንኳን ቢገመት ትክክል ባይሆንም ሁለቴ ሶስቴ እንደዛ ሲደረግ ሆን ብሎ ያደረሰኝ ግብይት የማድረግ ዝንባሌ ያለ መሆኑን ነው የሚያሳየው። እና በዚያት መልክ ቁጥጥር አድርገን እርምጃ እንዲወስድባቸው የምናደርግ አለ። ጥሬ ወንጀል የምንላቸው ሰው መጉዳት ለምሳሌ ማለት አትችልም አይደል? ያልተፈቀደ መሳሪያ ይዘህ መንቀሳቀስ ለእስር ይዳርጋል። ሌሎች ወንጀሎች እዚህ ሀገር ውስጥ ማንም የማይሞክራቸው ይሄ ወንጀል ነው። ግብር አለመክፈል፣ በሪሲት አለመስጠት፣ አለመሸጥ ወንጀል ነው። ለምን ግልጽ ይደረጋል? አሚን ይሄንን መፍቀድ እኮ ወንጀል መፍቀድ ነው። ይሄ መጥፎ ነው የሚሆነው። ለመንግስትም ስትሪክትሊ እርምጃ መውሰድ አለበት የሚሉ ዜጎች መካከል ነኝ። ያጠፉትንም በማረም በኩል ታክስ ሰብሳቢው መስሪያ ቤት ተጠናክሮ መስራት አለበት። ከዜጎችም የተሰወረ ይሄ ታክስ ማጭበርበር ስወራ ስራ ተሰውሮ የሚቀር የለም እና ሲያጋጥማቸው ይሄን በማጋለጥ በኩል ዜጎች ግዴታቸውን እንዲወጡ፣ ከሁሉም በላይ ደግሞ ይሄን በራስ ተነሳሽነትና የተጣለበትን አመኔታ አክብሮ ታክስን በወቅቱና በሚገባው መጠን መክፈል የዜግነት ክብርና ኩራት መሆኑን ተገንዝቦ፣ ከሁሉም በላይ ደግሞ አሁን ያለንበት ሁኔታ ከውስጥ ያለንበት ሁኔታ ይታወቃል። ከዓለም እየተደረገ ያለውን ጫና ሁላችን የምንገነዘበው ነው። በዚህ ጊዜ ሀገራችን የማዳን ስራ የምንሰራው የተከበረች አንድነቷ የጠበቀ ሉዓላዊነቷ የተከበረ ሀገር ስትኖረን ነው። እኛም እንደ ዜጋ ዓለም ላይ የትኛውም ቦታ በኩራት ልንንቀሳቀስ የምንችለው እና ይህንን ለማስጠበቅ ደግሞ ሁላችንም የራሳችን አስተዋጽኦ ማድረግ ይገባናል ብዬ ነው የማስበው። የታክስ ሰብሳቢ መስሪያ ቤትም የተሻለ አገልግሎት መስጠት አለበት። የታክስ ህግን ማስከበር አለበት። ዜጎችም ደግሞ ይህን ግዴታቸውን በተገቢ ሁኔታ መወጣት አለባቸው የሚል ምክትም ያለ ያለንን የተፈጥሮና ሰው ሰራሽ ሀብት የምናንቀሳቀስበት የውስጥ ገቢ ካለ ዜጎች በምቾትና በመተሳሰብ የሚኖሩባት ሀገር መፍጠር ይቻላል። ለሚያስፈልጉን ሀገራዊ ወጪዎች አሁንም የውጭ ረጂዎችን እጅ የምናይ ከሆነ ግን የማደግና የመበልጸግ እድላችን በእነሱ መልካም ፈቃድ ላይ ብቻ የተመሰረተ ነው የሚሆነው። ግብርን ማጭበርበርና ታክስን መሰወር ከብልጣብልጥነት ወጥቶ አሳፋሪ ወንጀል መሆን ካልቻለ በቀር ሀገራዊ ህልውናችን
በአደጋዎች የተሸበበ ይሆናል። የምንወዳት ሀገራችን ራስዋን ችላ ቀና ብላ በሁሉም ዜጎቿ ልፋትና ትጋት ተበለጽግ ዘንድ ግብርን በታማኝነት በፈቃደኝነትና በሀገር ተቆርቋሪነት መንፈስ መከፈል ሚናው የጎላ ነው። ቸርን ሰንበት ባይናችን እንድንማይ ኢትዮጵያ በልጽጋ ሰርተን እንክፈላ